ሰላም እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ። እስቲ ኬሚስትሪን ደግሞ እኔ አይሻልም? ኬሚስትሪን ደግሞ እስቲ ከምወደው ዩኒት ልጀምር። በጣም ቀላልም ስለሆነ ነው ከዚህ የጀመርኩት። ኬሚካል ካይናቲክስ። እሺ፣ መጀመሪያ ካይናቲክስ ምን ማለት ነው? ካይናቲክስ ማለት ምን ማለት ነው የሚለውን ማወቅ አለብን። ምን ማለት ነው? ሙቭመንት ወይም ቼንጅ ማለት ነው። ስለዚህ ሙቭመንት ወይም ቼንጅ አለ ማለት ምኑ ላይ ነው ቼንጅ ያለው? ወይም በአጠቃላይ ኬሚካል ካይኔቲክስ ምን ማለት ነው ከተባለ ኢት ኢዝ ዘ ስተዲ ኦፍ ሪአክሽን ሬት። ስለዚህ የሚያጠናው ስለምንድን ነው? ሪአክሽን ሬት። ስለዚህ ነው የሚያጠናው ማለት ነው፣ ስለ ሪአክሽን ሬት። ስለዚህ በቃ አጠቃላይ እዚህ ዩኒት ላይ የምናየው ስለምንድን ነው የሚሆነው? ስለ ሪአክሽን ሬት ነው የሚሆነው ማለት ነው። ስለዚህ መጀመሪያ ሬት ምንድን ነው የሚለውን ማወቅ አለብን። ስለዚህ ሬት ምንድን ነው? ሁላችንም እንደምናውቀው ሬት ማለት ቼንጂንግ ኮንሰንትሬሽን ኦፍ ሪያክታንት ወይም ፕሮዳክት አር ሊሆን ይችላል፣ ኦር ፕሮዳክት ሊሆን ይችላል። ኦቨር አድርገን ቼንጅ ኢን ታይም ነው የምናደርገው አይደለ? በአንድ ከዚህ እስከዚህ ባለው ታይም ውስጥ ምን ያህል ኮንሰንትሬሽን የሪያክታንቱ ከሆነ ወደ ፕሮዳክት ተቀይረዋል፣ ፕሮዳክት ከሆነ ደግሞ ምን ያህሉ እንትን ሪቨርሰብል ከሆነ ምን ያህሉ ወደ ሪያክታንት ተቀይረዋል የሚለውን ማወቅ እንችላለን ማለት ነው። ስለዚህ ሪያክሽን ሬት ይሄ ነው። አሁን ለምሳሌ ይሄንን ሪያክሽን እንውሰድ። ኤ አለች ወደ ቢ ተቀየረች። የዚህኛው ሬት ጻፉ፣ ማነው ሬቱን ጻፉ ብንባል እንዴት ነው የምንጽፈው የሚለው ማወቅ አለብን። እሺ፣ ኮፊሽንት እንስጣቸው፣ እዚች ጋር ቢ፣ እዚች ጋር ኤ እንስጣቸው። ስለዚህ የዚህኛው ሬት ስንጽፍ እንዴት ነው የምንጽፈው? ሬት ስኳስቱ የሪያክታንት ሁሉም ኔጌቲቭ አለ ከፊት ለፊት ማይነስ እንላለን። ከዛ እችኛዋን ኤን ለመጠቀም ዋን ኦቨር ኤ እናደርግና ቼንጂንግ ኮንሰንትሬሽን ኦፍ ኤ ኦቨር ቼንጂንግ ታይም እንደዚህ እንጽፋለን። ለዚህኛው ለፕሮዳክት ደግሞ ስንጽፍ ምንድን ነው የምናደርገው? ይሄ ራሱ ዋን ኦቨር ቢ ማይነስ አይሆንም፣ ምክንያቱም ፕሮዳክት ነው። ከዛ ቼንጂን ቢ ኦቨር ቼንጂን ታይም፣ ይሄ ሬት ነው ማለት ነው። እንደዚህ ነው አድርገን የምንሰራው። ብዙ ቢሰጡንም እንደዚህ አድርገን እንሰራለን። ስለዚህ በዚህ ማንኛውም አይነት ጥያቄ ቢመጣ መስራት እንችላለን ማለት ነው። አሁን ለምሳሌ ይህንን እንውሰድ፣ ይህን ሪያክሽን እንውሰድ እስቲ። ቱ ኤች ቱ ጋዝ ፕላስ ኦ ቱ ጋዝ ምን ይሰጠናል? 2H2O ጋዝ። ስለዚህ የዚህኛውን እስቲ ሬት ኤክስፕሬሽን ፈልጉ ብንባል የሶስቱንም እንፈልግ እስቲ ምን ይሆናል? የመጀመሪያው ሬት ኢዝ ኢኳልስ ቱ ምን ይሆናል? ማይነስ 1 ኦቨር 2 ቼንጂን ኮንሰንትሬሽን ኦፍ ኤች2 ኦቨር ኮንሰንትሬሽን ኦፍ ታይም እኩል ይሆናል። ይህም ሪያክታንት ስለሆነ ማይነስ ከዛ 1 ስለሆነች 1 ኦቨር 1 1 ነው። ስለዚህ ባንጽፈውም ችግር የለም። ቼንጂን ኮንሰንትሬሽን ኦፍ ኦ2 ኦቨር ቼንጂን ታይም ከዛ የፕሮዳክት ሲሆን ምን ይሆናል? 1 ኦቨር 2 ቼንጂንግ ኮንሰንትሬሽን ኦፍ ኤች 2 ኦ ኦቨር ቼንጂንግ ታይም። ስለዚህ እንደዚህ ነው የምንጽፈው ማለት ነው። እና አሁን ብዙ ጊዜ ምን ይሰጠናል? የአንደኛው ኮንሰንትሬሽን ተሰጥቶን የሌላኛውን ፈልጉ ምናምን ተብለን ልንጠየቅ እንችላለን። አሁን ለምሳሌ የኦቱ ተሰጥቶን የኤች 2 ኦን ፈልጉ ብንባል፣ ለምሳሌ የኦቱ ሬት በኦቱ ዊዝ ሪስፔክት ኦፍ ኦቱ ስንት ቢሰጠን? አሁን ለምሳሌ 5 ታይምስ 10 ዘ ፓወር ኦፍ ማይነስ 5 ሞል ፐር ሊትር ፐር ሰከንድ ቢሰጠን፣ ከዛ በኋላ ይሄ የኦቱ ነው ተብሏል። የኤች ቱ ኦን ፈልጉ ብንባል እንዴት ነው የምንሰራው? ነው ይሄ እንዴት ነው የምንሰራው? መጀመሪያ ሬት ኢዝ ኢኳልስ ቱ እንላለን። የዚህን እና የዚህን ኤክስፕሬሽኖቹን እንጽፋለን። የዚህኛው ምን ይሆናል? ማይነስ 1 ኦቨር 2 ቼንጂንግ ኮንሰንትሬሽን ኦፍ ኤች ቱ ኦ ኦቨር ቼንጂንግ ቲ እኩል ይሆናል። ከዛ ደግሞ የዚህኛው ደግሞ ምን ይሆናል? ያው ማይነስ ይሄኛው ማይነስ የለውም ይቅርታ፣ ይሄኛው ነው ያለው። ማይነስ ቼንጂንግ ኮንሰንትሬሽን ኦፍ ኦቱ ኦቨር ቼንጂንግ ታይም እናደርጋለን። ይሄኛው ምን ተሰጥቶናል ብለናል? ይሄ ተሰጠን አይደለ? ስለዚህ ምን ይሆናል? በዚህ ቦታ እቺን እንተካለን ማለት ነው። ስለዚህ ምን ይሆናል? ማይነስ 5 ታይምስ 10 ዘ ፓወር ኦፍ ማይነስ 5 ከዛ ሞል ፐር ሊትር ፐር ሰከንድ አይደለም? ይሄ ነው የሚሰጠን። ከዛ እየተጠየቅነው እቺን ነው። እቺን ለመጠየቅ ይሄንን በምን እናባዛለን? በሁለት እናባዛለን ማለት ነው። ክሪስ ክሮስ ሲሆን ማለት ነው። ስለዚህ ቼንጂንግ ኮንሰንትሬሽን ኦፍ ኤች ቱ ኦ ኦቨር ቼንጂንግ ታይም ምን ይሰጠናል ማለት ነው? ማይነስ 10 ታይምስ 10 ዘ ፓወር ኦፍ ማይነስ 5 ሞል ፐር ሊትር ፐር ሰከንድ ይሰጠናል። ስለዚህ እንደዚህ አድርገን ብዙ ጥያቄዎችን መስራት እንችላለን ማለት ነው። ቀጣዩ ደግሞ አሁን እዚህ መጽሐፋችን ላይ እንደምናየው ማለት ነው፣ ይሄ ቴብል ተሰጥቶናል፣ ቮሊዩም እና ታይም። ከዛ አሁን ዲን እና ኢንኒ በተለይ ማለት ነው እነዚህ ማወቅ ስላለባችሁ ነው እንዴት እንደሚሰራ ድንገት ፈተናችን ላይ ከመጣ።
What volume of gas has formed after 15 seconds ይላል። እዚህ ጋር ስንፈልግ 15 ሰከንድ ይልጭ እዚህ መሃል ላይ ነው አይደለም ተሆነው ስለዚህ ምን እናርግ እነዚህን እንውሰድ ቁጥሮቹን እንውሰድ መጀመሪያ ምን ምንድናቸው 20 10 ይሰጣል ከዛ x 15ን ይሰጣል ከዛ 35 ደግሞ 20ን ይሰጣል ስለዚህ ይሄንን እንደዚህ አርገን መስራት እንችላለን ማለት ነው እንዴት አርገን እንስራው በሬሽዮ ፎርም አርገን እንስራው ለምሳሌ x minus 20 over 15 minus 10 እኩል ይሆናል ብለን ከዚህ ይሄ ደግሞ ሲቀነስ 35 minus x over 20 minus 15 አርገን x ማግኘት እንችላለን ከዛ በ15 ሰከንድ ላይ ምን እንደመጣ ማወቅ እንችላለን ይሄኛው ደግሞ የሆነ ቁጥር ተሰጥቶን ለምሳሌ 30 ተሰጥቶን ይሄን ፈልጉ ብንባል ተመሳሳይ ስቴፕ ነው የምንሰራው ከዛ እንጨርሰው ይሄኛው x minus 20 over 5 እኩል ይሆናል 35 minus x over ይሄኛው 5 ከዚህ 5 በ5 ተጣፋ ከዛ የላይኛው ኢኩዌሽን ብቻ ቀረን ማለት ነው x minus 20 is equals to 35 minus x x ወደዚህ ይሄን ወደዚህ ከዛ 2x እኩል ይሆናል ይሄ ወደዚህ ሲመጣ 55 ማለት ነው x is equals to 55 over 2 ይመጣልናል መልሱ ማለት ነው ቀጣዩ ደግሞ ፋክተሮቹ ናቸው ስለዚህ ሪአክሽን ሬት አምስት ፋክተር ነው ያለው የመጀመሪያው ኔቸር ኦፍ ሪአክታንስ ነው እንጻፈው nature of reactants nature ከዛ ሁለተኛው temperature ነው temperature ሶስተኛው concentration አራተኛው ምን ይሆናል surface area ይሄ surface area የሚሆነው ለsolid ብቻ ነው እሱ ማወቅ አለብን ቺን መርሳት የለብንም ማለት ነው አምስተኛው ደግሞ catalyst ነው ስለዚህ እያንዳንዱን አብረን ለየብቻ አብረን ነጣጥለናቸው እንዴ nature of reactant እንስቲ አሁን nature of reactant ላይ ስንመጣ ስፒዱ የሚጨምረውና የሚቀንሰው የሪአክሽን ሬቱ የሚጨምረውና የሚቀንሰው በኔቸሩ ማለት በመንጠቀመው ኤሌመንቶች ኔቸር ነው የሚወሰነው የሚለው አሁን ኔቸሩ በጣም ሪአክቲቭ ከሆነ ምን ይሆናል እንትኑ ሬቱ ይጨምራል ሪአክቲቭ ከሆነ በጣም ቶሎ ሪአክት ማያረክ ከሆነ ደግሞ ይቀንሳል አሁን እዚህ ጋር ስናይ ከሁለቱ ከሶዲየምና ከካልሽየም ማን ነው ሪአክቲቭ ቶሎ ሪአክት የሚያረገው ማን ነው ሶዲየም አይደለ ስለዚህ የመጀመሪያው ይሄኛው ምን ይሆናል ፋስት ይሆናል ይሄኛው ግን ስሎ ይሆናል ስለዚህ ይሄ ነው ማለት ነው ቀጣዩ ደግሞ ቴምፕሬቸር ነው ቴምፕሬቸርን ስናይ ቴምፕሬቸር በነገራችን ላይ በጣም ወሳኙና በጣም ትልቅ ኢምፓክት ያለው እሱ ነው ማለት ነው አሁን ለምሳሌ ቴምፕሬቸር ሲጨምር ምን ይፈጠራል ከምናቀው ነገር ቴምፕሬቸር ማለት አቨሬጅ ካይናቲክ ኢነርጂ ማለት አይደለ ስለዚህ ካይናቲክ ኢነርጂ ይጨምራል kinetic energy ጨመረ ማለት ተንቀጠቀጡ ስለዚህ collision ይጨምራል collision ጨመረ ደግሞ ማለት ምን collision ጨመረ ማለት ደግሞ ምን ይጨምራል ማለት ነው chance ይጨምራል ማለት አሁን ዝም ብለው ቁጭ ከሚሉና collide ከሚያረጉ ወይ እንደዚህ ዝም ብለው ቁጭ ከሚሉና ቶሎ ቶሎ collide ከሚያረጉት የትኛው ነው ሬቱ ፈጣን የሚያረገው ቶሎ ቶሎ collision ጨመረ ማለት ደግሞ በቃ ቀጥታ ሬት ጨመረ ማለት ነው ሱኖ ማወቅ ያለብን ማለት ነው ስለዚህ ቴምፕሬቸር በጣም ትልቅ ጥቅም ይጣቀምታል ነው ቀጣዩ ደግሞ concentration ነው concentration ላይ ስንመጣ አሁን aa + bb ወደ ምን ተቀየረ cc + dd እንበል እና ይሄንን ስናይ ማለት ነው ቀጣ ይሄንን ስናይ አሁን ኮንሰንትሬሽን የማንን ኮንሰንትሬሽን ብንጨምር ሬቱ ይጨምራል ነው አሁን የዚህኛው ኮንሰንትሬሽን ከቀነስ ነው ከቢ ጋር የሚገናኝ ተመጣጣኝ አይኖረውም ማለት ነው ከሌለው ደግሞ ሬት አይጨምርም ግን ከጨመር ነውስ ያንዱን የሁለቱንም ብንጨምር ምን ይሆናል ስለሚበዙ ኮሊዥን በዛ ይጨምራል ኮንሰንትሬሽን ጨመረ ማለት አሁን በዚህ ውስጥ ማለት ነው ትንሽ ነበረን እንበል ትንሽ ከነበረን ከዚህኛው ላይ ከጨመርንበት ምን ይፈጠራል collision አይጨምርም ስለዚህ collision ጨመረ ማለት ደግሞ rate ጨመረ ማለት ነው ስለዚህ concentration ሲጨምር rate ምን ይሆናል ይጨምራል እንዲሁም concentration ሲቀንስ rate ይቀንሳል የሚለው መያዝ አለብን እሺ ቀጣዩ ደግሞ surface area ነው እዚህ ጋር ብዙ ትምህርት ቤት surface area ብቻ ብለው ነው የሚነግሩን ግን እኔ ሳጣና ሁሉ የሚይዘው surface area to volume ratio ብዬ ነው ምክንያቱም surface area to volume ratio ከጨመረ ምን ይሆናል ሳይዙ ይተንሽ ይለ ትንሽ ይሆናል ስለዚህ እዚህ ጋር ማለት የፈለገው ይሄን ነው አንድ የሆነ ትልቅዬ solid ነገር ከምንጨምርና ይሄን ራሱን ፈሽተን
ከምንጨምረው የትኛው ነው ሬቱ ከፍተኛ ነው የሚለው። ስለዚህ የዚህኛው ነው አይደለ? አሁን ጨው አሞሌ ጨው ማን ነው ያልተፈጨ ጨው እና የተፈጨ ጨው ውሃ ውስጥ ብንከት ቶሎ የሚሟሟ የትኛው ነው? የተፈጨው አይደለ? ለምን? ሰርፌስ ኤሪያ ቱ ቮሊዩም ሬሽዮ ትንሽ ስለሆነ። ስለዚህ ምን ማለት እንችላለን ማለት ነው? ሰርፌስ ኤሪያ ሲጨምር ሬትም አብሮ ይጨምራል ማለት ነው። ይሄን ማወቅ አለብን ማለት ነው። ምክንያቱም ሰርፌስ ኤሪያ ቱ ቮሊዩም ሬሽዮ ጨመረ ማለት ሳይዙ ትንሽ ሆነ። ሳይዙ ትናንሽ ከሆነ ደግሞ ወይም ፓውደር ከሆነ ሬቱ በዛው ምንድነው የሚሆነው? ይጨምራል። ለምን? ኮሊዥን ስለሚጨምር። ይሄ ግን ከማን ጋር ኮላይድ ያደርጋል? ከራሱ ጋር ይጣላ መቼስ። ብቻ እነዚህ ግን ኮላይድ ያደርጋሉ። ለዛ ኮሊዥን ስለሚጨምር ሬቱም ይጨምራል ማለት ነው። ሰርፌስ ኤሪያ ከቀነሰም ሬት ይቀንሳል ማለት ነው። ቀጣዩ ደግሞ ካታሊስት ነው። እሺ፣ ካታሊስት ያው በሁለት ቦታ ነው የሚከፈለው። ቆይ እኔው በተለያየ ካቴጎሪ ስለሆነ ነው ሁለት ቦታ የጻፍኩት። የመጀመሪያው ካታሊስት ምንድን ነው? የመጀመሪያው ሆሞ እና ሄትሮ የሚባል አለ። ሆሞ እና ሄትሮ ይሄ ከስሙ እንደምንረዳው ሆሞ ከሆነ ከካታላይዝ ከሚያደርገው ከሪያክታንቱ ጋር ምንድን ነው ያለው ማለት ነው? ዘ ሴም ፌዝ ነው ያለው ወይም ተመሳሳይ ነው። ሊኩዊዶችን ካታላይዝ የሚያደርግ ከሆነ ይህም ሊኩዊድ ከሆነ ሆሞ ይባላል፣ ግን የተለየ ከሆነ ደግሞ ሄትሮ ይባላል። ሌላኛው ደግሞ ካታሊክስ ለሁለት የሚከፈለው ፖዘቲቭ እና ኔጌቲቭ ወይም ደግሞ ፕሮሂቢተር እና ኢንሂቢተር የሚባሉት ፕሮሂቢተር እና ኢንሂቢተር። ስለዚህ ይህንን ስናይ ደግሞ ፖዘቲቭ ነው ማለት ስፒድ አፕ ያደርጋል ነው፣ ኔጌቲቭ ነው ማለት ደግሞ ስሎው ዳውን ያደርጋል። ስለዚህ ካታሊስት ሲባል ሁሌ ስፒድ አፕ ብቻ ሳይሆን ስሎው ዳውንም ማድረግ እንደሚችል በዚሁ ማወቅ አለባችሁ ማለት ነው። እሺ፣ ቀጣይ ደግሞ የምናየው ስለ ቲዮሪስ ኦፍ ሪያክሽን ሬትስ ነው። ስለዚህ ሁለት ቲዮሪዎች አሉት። የመጀመሪያው ኮሊዥን ቲዮሪ ነው። ኮሊዥን ቲዮሪ እና ትራንዚሽን ስቴት ቲዮሪ ማለት ነው። ስለዚህ ሁለቱን እኔ ኮሊዥን ቲዮሪ የሚለው በአጠቃላይ እንደዚህ ነው። አንድ ሪያክሽን ለመፈጠር ሶስት ክራይቴሪያዎች አሉት። አንደኛው ኮላይድ ማድረግ አለባቸው፣ ዴይ መስት ኮላይድ። ሁለተኛው ደግሞ ምን መሆን አለበት? ያ ኮሊዥን ፕሮፐር ኦሪንቴሽን መኖር አለበት። ማለት አሁን እንደዚህ መገናኘት እያለባቸው እንዲህ ከተገናኙ ላይፈጠር ነው። ስለዚህ ፕሮፐር ኦሪንቴሽን መኖር አለበት ማለት ነው እንዲፈጠር። ስለዚህ ፕሮፐር ኦሪንቴሽን። ሶስተኛው ደግሞ ሰፊሽንት ኢነርጂ መኖር አለበት። አሁን እንዲህ ብለው ዝም ብለው የሚነካኩ ከሆነ አይፈጠርም፣ ግን በኃይል እንደዚህ የሚጋጩ ከሆነ ሊፈጠር ይችላል። ስለዚህ ሰፊሽንት ኢነርጂ መኖር አለበት ማለት ነው። በሌላ አባባል ደግሞ ሰፊሽንት ኢነርጂ ማለት ለዚህ ለምናወራው ነገር ምንድን ነው የሚባለው? አክቲቬሽን ኢነርጂ። አክቲቬሽን ኢነርጂ ምን ማለት ነው? አንድ ሪያክሽን ለመፈጠር የሚያስፈልገው ሚኒመም የሆነ ኢነርጂ ነው። ስለዚህ ያ አክቲቬሽን ኢነርጂን መብለጥ ወይም ደግሞ አክቲቬሽን ኢነርጂን ያህል ኢነርጂ ሊኖረው ይገባል ማለት ነው። ምኑ? ኮላይድ የሚያደርጉት ሁለቱ። ስለዚህ ኮላይድ ሲያደርጉ ከአክቲቬሽን ኢነርጂው እኩል ወይም መብለጥ አለበት ማለት ነው። ኮላይድ የሚያደርጉ ከአክቲቬሽን ኢነርጂው እኩል ወይም መብለጥ አለበት። ሌላኛው ደግሞ ኮሊዥን ሁለት አይነት አለ፣ ኢፌክቲቭ እና ኢንኢፌክቲቭ። እንደ አባባሉ እንደምንረዳው ከሆነ ኢፌክቲቭ ከሆነ የምንፈልገውን ነገር ይሰጠናል፣ ኢንኢፌክቲቭ ከሆነ ግን በቃ ሶስቱን ነገር አላሟላም ማለት ነው። ሌላ ደግሞ ሁለት አይነት አለ ኮሊዥን ማለት ነው፣ ሊኒየር እና ቤንት። ሊኒየር የሚባለው ልክ እንደዚህ ሲገናኙ አፍ ለአፍ ሲገናኙ እንደዚህ አፍ ለአፍ ሲገናኙ እንደዚህ ይፈጥራል። ቤንት ከሆነ ግን ይለያያል፣ ማለት በአንግል ነው የሚገናኙት፣ እንደዚህ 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 እያለ። ስለዚህ ከሁለቱ ደግሞ ማለት ቻንሱ ከፍተኛው የሆነ ወይም አክቲቬሽን ኢነርጂው ዝቅተኛ የሆነ የማን ነው? የዚህኛው ማለት ነው። ስለዚህ ቻንሱ ከፍተኛ ነው ማለት አክቲቬሽን ኢነርጂው ዝቅተኛ ነው። ሌላው ደግሞ መናገር የምፈልገው እዚህ ጋር ግራፍ አለ። አሁን ለምሳሌ ይሄ አለን እንበል፣ እቺ ያለችን አይደለ? እቺኛው ፖቴንሻል ኢነርጂ ነው፣ ይሄኛው ደግሞ ሪያክሽን ፕሮግረስ ነው። ስለዚህ አሁን አንድ ሪያክሽን ሲፈጠር እዚህ ጋር ሪያክታንቶች አሉት፣ ከዛ የሆነ ዳገት ይወጣና ከዛ በኋላ ነው ፕሮዳክት የሚፈጠረው። እዚህ ጋር ሪያክታንት፣ እዚህ ጋር ፕሮዳክት። ይሄኛው የሚወጣው ዳገት ምን ይባላል? ከዚህ እስከዚህ ያለችዋ
አክቲቬሽን ኢነርጂ ትባላለች። እቺ ነው ስናወራ የነበረው። ስለዚህ አክቲቬሽን ኢነርጂ የምንላት ከዚህ እስከዚህ የሚያስፈልገው ነው። ግን አክቲቬሽን ኢነርጂ አሁን ይህንን ሁሉ አሁን በራሳችን ራሱ ብናየው ይህን የሚያክል ዳገት ከምንወጣና እቺን የምታክል ዳገት ከምንወጣ የትኛው ይቀለናል? እቺኛው አይደለ? ስለዚህ የሁለቱን አክቲቬሽን ኢነርጂ ስናየው እንደዚህ ነው። የሊኒየር አነስ ስለሚል በሊኒየር የሚገናኙት ይቀላሉ ማለት ነው፣ በቤንት ከመገናኘት። ስለዚህ ይሄ ነው አንደኛው። እንደገና እዚህ ጋር ራሱ ካታሊስት ብዬ ነበር አይደለ ቅድም። ስለዚህ ይሄኛውን አክቲቬሽን ኢነርጂን ያሳንሰዋል ብያለሁ፣ አላልኩም ብያለሁ ብቻ አክቲቬሽን ኢነርጂን ያሳንሳል። እንደዛ ነው ስፒድ አፕ የሚያደርግልን። ስለዚህ አክቲቬሽን ኢነርጂን ሲያሳንስ ይሄ ምን ይባላል? እቺኛዋ ካታላይዝድ ናት። ካታላይዝድ ነው ይሄኛው። ግን አንካታላይዝዱ ደግሞ ይሄ ነው። ካታላይዝድ ሆኖ ደግሞ ስሎ ዳውን የሚያደርገው ከሆነ ምን ይሆናል? ወደ ላይ ሌላ ከፍተኛ ዳገት ይፈጠራል ማለት ነው። እንደዚህ ነው። ስለዚህ ይሄን ካወቅን ዘንዳ ወደ ቀጣዩ ደግሞ ቲዮሪ እንለፍ። ትራንዚሽን ስቴት ቲዮሪ ደግሞ የሚለው ልክ አሁን የሆነ ሪያክሽን ሲፈጠር፣ አሁን ይህን እንውሰድ ኤ ቱ ፕላስ ቢ ቱ ወደ ቱ ታይምስ ኤ ቢ ሲቀየር፣ የሪያክታንት ነው የፕሮዳክት ነው አይደለ? ይሄ በሚፈጠርበት ሰዓት ምን ይላል ትራንዚሽን ስቴት ቲዮሪ? መሀል ላይ ሾርት ሊቭድ ሀይ ኢነርጂ ስፒሲስ አለ። ሾርት ሊቭድ ነው፣ ወደው በቃ አይፈጠርም፣ እንትን አይልም፣ በቃ ወዲያው ይጠፋል። ሾርት ሊቭድ ነው። እንደገና ደግሞ ሀይ ኢነርጂ ስፒሲስ ይፈጠራል አለን። እስቲ እሱን እንዴት አድርገው እንዳስረዳን እንየው። አሁን ለምሳሌ ኤ የሚለው ኤ ቱ የሚለው ኤ ኤ አለ። ከዛ ደግሞ ቢ ቱ የሚለው ቢ ቢ አለ። ከዛ የምንፈልገው ይሄንን ነው። ኤ ቢ እንደዚህ የተገናኙትን ሁለት ነው የምንፈልገው። መሀል ላይ ግን የምትፈጠር ነገር አለች። እቺን ነው አሁን እዚህ ጋር የምንጽፋትን ነው ትራንዚሽን ስቴት ወይም ደግሞ ምንድን ነው የተባለው? አክቲቬትድ ኮምፕሌክስ የተባለው። ምን አክቲቬትድ ኮምፕሌክስ አላት የምትባሏ እዚህ ጋር የምትፈጠረው ናት። ምንድን ናት? የኤና የቢ ሁለቱ ተገናኝቶ ይህን ከመፍጠራቸው በፊት የሚፈጠረው ነው። አሁን ለምሳሌ ከመፍጠራቸው በፊት እንደዚህ ነው የሚሆነው። ኤና ኤ ያለ እዚህ ጋር ቢና ቢ እዚህ ጋር አሉ። ከዛ ብሮክን ላይን አድርገን ነው የምናሳየው። እንደዚህ ይፈጠራል። እቺን ስፒሲስ ነው አክቲቬትድ ኮምፕሌክስ ያላት። ምንድናት? ሀይ ኤነርጂ ናት። ሾርት ሊቭድ ነው። ወዲያው ትጠፋና ከዛ ኤ ቢ ሁለት ይፈጠራሉ። እንደዚህ ከዚህ ወደዚህ ሲቀየር ማለት ነው። ስለዚህ እቺን አክቲቬትድ ኮምፕሌክስ አላት። ግራፏ ላይ ደግሞ እናሳይ ከተባለ ግራፉን አንዴ ድጋሚ ልሳለሁ። እንደዚህ አይነት ግራፉ ላይ አሁን አክቲቬትድ ኮምፕሌክስ የቱ ጋር ነው የምትፈጠረው ከተባለ ልክ እዚህ ጋር አክቲቬትድ ኮምፕሌክስ አይደለም የሚለው አክቲቬሽን ኢነርጂ ያለበት ጋር በቃ እዚህ ጋር ነው የምትፈጠረው። ስንጽፈው እንደዚህ አድርገን ነው የምንጽፈው። ኤ ቢ የሆነ ይሄ ነገር ምን ይሄ ምልክት የምናስቀምጠው እዚህ ጋር ሁለት ጊዜ ወይም አንድ ጊዜ ይህንን ነው የምንሰራው ማለት ነው። ስለዚህ ይሄኛው ምንድን ነው? አክቲቬሽን ኢነርጂው እዚህ ጋር ፕሮዳክት፣ እዚህ ጋር ሪያክታንት። ስለዚህ አክቲቬትድ ኮምፕሌክሷ እቺ ናት ማለት ነው። እንደገና ደግሞ አሁን እነዚህን ግራፎች ሁለት ቦታ ስያቸዋለሁ። እነዚህ ግራፎች ሁለት አይነት ነው ያሉት፣ ለኢንዶተርሚክ እና ለኤግዞተርሚክ። ለኢንዶተርሚክ ሲሆን እና ለኤግዞተርሚክ ሲሆን ይለያያል። አሁን ለኢንዶተርሚክ ሲሆን እንደዚህ ነው የሚሆነው፣ ልክ እስካሁን እንደሳልኩት ማለት ነው። ከታች ሪያክታንቱ፣ ከዛ ፕሮዳክቱ ከላይ። ለኤግዞተርሚክ ደግሞ ሲሆን ይለያል። ለኤግዞተርሚክ ሲሆን ምን ይሆናል? ሪያክታንቱ ከላይ፣ ከዛ ፕሮዳክት ከሳች ማለት ነው። ሪያክታንት ፕሮዳክት። ስለዚህ አክቲቬሽን ኢነርጂ አለች ከዚህ እስከዚህ፣ ከዚህ እስከዚህ አክቲቬሽን ኢነርጂ። ሌላ ምን አለን ደግሞ? እንትን ስንል ኢንታልፒ የሚባለው ነገርም እዚህ ጋር ማየት እንችላለን። አሁን ለምሳሌ ይሄኛው ኢንታልፒው ምንድን ነው የሚባለው? ይሄ የፕሮዳክት ነው አይደለ? እዚህ ጋር ያለችው አለ ፕሮዳክት ናት ኤች ቢ። እዚህ ጋር ደግሞ ለሪያክታንት፣ እዚህ ጋርም እንደዛ፣ እዚህ ጋር ለሪያክታንት፣ ችኛ ደግሞ በብሮክ ላይን ስናመጣት ለፕሮዳክት ማለት ነው። ስለዚህ ቼንጂን ኢንታልፒ የምንለው ደግሞ ምንድን ነው? ቼንጂን ኤች ኦፍ ፕሮዳክት ማይነስ ቼንጂን ኤች ኦፍ ሪያክታንት አይደለ? ስለዚህ ለይሄኛው ኢንዶተርሚክ ነው ብለናል፣ ይሄኛው ደግሞ ኤግዞ ብለናል። ለኢንዶተርሚክ ምንድን ነው? ፖዘቲቭ ነው አይደለ? ቼንጂን ኤች። ስለዚህ ማየት እንችላለን ከፕሮዳክት ላይ ይሄን ስንቀንስ፣ ከላይ ወደ ታች ስለምንቀንስ
ከከፍተኛው ላይ ትንሹ ስለምንቀንስ እዚህ ጋር ቼንጅ ኢንች ምን ይሆናል? ፖዚቲቭ። እዚህ ጋር ግን ከትንሽ ወደ ትልቅ ስለምንቀንስ ቼንጅ ኢንች ምን ይሆናል? ኔጌቲቭ። ይህን ማወቅ እንችላለን ማለት ነው። እዚህ ጋር ደግሞ ኢንዶተርሚክ ላይ ወደ ውስጥ ስለሆነ ፖዚቲቭ የሚያሳየ ምንድን ነው? አብዞርብ መደረጉ። እዚህ ጋር ደግሞ ሪሊዝድ መደረጉ። ስለዚህ ይህን ካወቅን ሌላ ምንም የሚከብድ ነገር አይኖርም ማለት ነው። ስለዚህ ለማጠቃለል ያህል ትራንዚሽን ስቴት ቲዮሪ የሚለው ልክ አንድ ሪያክሽን ሲፈጠር፣ አንድ ሪያክሽን ሀፕን ሲያደርግ መሀል ላይ ሾርት ሊቭድ ሃይ ኢነርጂ ስፒሽስ ትፈጠራለች ነው የሚለው። በቃ ይህን ነው የሚለው።